ወደብሶቻችን ካሜራ ግብራችን ተመልሰን ተገናኝተናል። እንግዲህ ማህበረ ቅዱሳን በተለያየ ቦታዎች ላይ ያደረገውን እንግዲህ ያሉትን እንቅስቃሴዎች በዝና መልክ ተመልክተናል። ስለዚህ ሁላችንም እንግዲህ በመንችለው አቅም ማህበረ ቅዱሳን ለሚያደርጋቸው ዘርፈ ብዙ ስራዎች በኩላችን አስተዋጽኦ እንድናደርግ በዚህ ሆኖ ጥቆማ እንሰጣለን። ወደብሶቻችን እንግዲህ በመቀጠል ወደናንተ እናደርሰው የወሩን የስብከት መርሃ ግብር ነው። እንደሚታወቀው በዚህና መርሃ ግብራችን ካሉት መርሃ ግብሮች መካከል እንግዲህ አንደኛው የስብከት መርሃ ግብር ነው። እግዚአብሔር አምላክ ለመምህራችን ተናጋሪ አንደበትን ለኛም ደግሞ ምንሰማበትን ጆሮ እንደዚህም ደግሞ እናስተውልበትን እዝነ ልቦና እግዚአብሔር አምላክ ያድለን። ስብከቱን ተከታትለን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች በሉል እግዚአብሔር ስም እንደምን አላችሁ? እንደምን ዋላችሁ? አምላካችን እግዚአብሔር እዚህ ያደረሰን ስሙ ዛሬም ዘወትርም የተመሰገነ ይሁን። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገረን። አምላካችን እግዚአብሔር ዛሬም ዘወትርም የተመሰገነ ይሁን። እንግዲህ በዛሬው ዕለት የምንመለከተው ባለፉትም እንደምንመለከተው ሁሉ የገዳማትና የአብነት ትምህርት ቤቶች አንድነት ጥምረትን ህብረትን እንዲሁ ደግሞ የገዳማት የአብነት ትምህርት ቤቶች እድገት ለሀገር ምን ያህል እንደሚጠቅም ያው ብዙዎቻችን እናውቃለን። እንዲሁ ደግሞ አብነት ትምህርት ቤት ገዳማት ሲወድቁ ደግሞ ሀገር እንደምትወድቅ አንድነት እንደሚጠፋ ሰላም እንደሚጠፋ ደግሞ ይታወቃል ማለት ነውና እንግዲህ ለትምህርታችን መነሻ ለማድረግ መዝሙረኛ ዳዊት በመዝሙር 55 ቁጥር 14 ላይ ባንድ ልብ በእግዚአብሔር ቤት ባንድነት ተራመድን ይላል። እንግዲህ ማለት ባንድ ልብ ሆነን በእግዚአብሔር ቤት ባንድነት ተራመድ ነው የሚለው። ባንድነት እንጓዛለን ባንድነት እንሮጣለን ማለቱ ነው። ስለዚህ የእግዚአብሔር ቤት ቤተክርስቲያን ናት። የእግዚአብሔር ቤት ስጋውና ደግሞ የሚፈተትባት ናት። የእግዚአብሔር ቤት እግዚአብሔር የሚመሰገንባት ናት። እግዚአብሔርን ልናገኝ የምንችለው እግዚአብሔርን በመውደድና እግዚአብሔር በማመስገን ብቻ ነው። እግዚአብሔር በመልአት ያለም ቢሆን እንኳ እግዚአብሔር ምናገኘው ግን እሱ በፈቀደው ቦታ እሱ በሚወደድበት ቦታ እሱ በሚመሰገንበት ቦታ መስዋዕቱ በሚሰዋበት ቦታ ለደነ ሰዎች ይበቁ ዘንድ እሱ የሰጠን ቦታ ላይ ነው ማለት ነው። ስለዚህ እግዚአብሔር ቤት ብለን የምንጠራው ቤተክርስቲያን እንደሆነ ይታወቃል። በቤተክርስቲያን ደግሞ በአንድነት ተራመድን ሲል በቤተ እግዚአብሔር በአንድነት ተራመድን ሲል በአንድ ልብ መኖር እንጀምራለን ወይ ምን እንኖራለን ሲል ነው። ባንድ ልብ እንኖራለን ሲል ነው። ስለዚህ ይሄን መነሻ አድርገን ስለ ገዳማትና ስለ አብነት ትምህርት ቤቶች سنመለከት አብነት ትምህርት ቤቶችና ገዳማት የአንድነት የህብረት ተምሳሌቶች ስለሆኑ ነው። የአንድነት ተምሳሌቶች ስለሆኑ ቤተክርስቲያን አንድነቷን የምትገልጸው በገዳማትና በአብነት ትምህርት ቤቶች ነው። ከዛ በኋላ መላው ዓለም አንድነትን እንዲይዝ ተሰብካለች ታስተምራለች። ምንጩ ግን ይሄ ነው። የገዳማትና የአብነት ትምህርት ቤቶች መኖር ነው የአንድነት ምንጩ። የሁሉም ነገር ምንጭ ሆኖ ይገኛል ማለት ነው። እንግዲህ ቤተክርስቲያን የእግዚአብሔር ቤት ናት ካል መሰረቷ የት ነው ከተባለ በአለም መላእክት እንደተመሰረተች ይታወቃል። ይህ ማለት መላእክት አንድ ሆኖ እግዚአብሔር ማመስገን ሲጀምሩ እዛ ላይ ነው ቤተ እግዚአብሔር የሚመሰረተው። እግዚአብሔር የሚመሰገንበት እግዚአብሔር የሚመለክበት እግዚአብሔር የሚቀደስበት ስሙ የሚጠራበት ማለት ነው። ስለዚህ የመላእክት አንድነት ቤተክርስቲያን ናት ወይም ቤተ እግዚአብሔር ናት ማለት ነው። በእግዚአብሔር ቤት በአንድነት ተራመድን ሲል ከመላእክት በኋላ የተፈጠሩ የሰው ልጆችም እንደዚሁ ፈጣሪያቸውን ለማመስገን የእግዚአብሔር ቤት የሚያስፈልጋቸው ሆኗል። ባመሰገኑ ቁጥር ደግሞ ያመሰገኑት አንድ በሆኑበት ቦታ ሁሉ የእግዚአብሔር ቤት አለ ማለት ነው። ህብረት አለ ማለት ነው። ያ ህብረት የእግዚአብሔር ቤት ተብሎ ይጠራል። ምክንያቱም አንድም ሁለትም ሆናችሁ በተሰበሰባችሁበት እኔ እገኛለሁ ብሏልና። ስለዚህ ሁለትም ሶስትም ሆኖ በተሰበሰቡበት እግዚአብሔር የሚገኝ ከሆነ ከዛም በላይ ሆነው ተሰብስበው የሚገኙ ደግሞ አማንያን ባሉበት እግዚአብሔር አለ ማለት ነው። እግዚአብሔር አለ ከተባለ የእግዚአብሔር ቤት አለ ማለት ነው። ስለዚህ እግዚአብሔር የሚኖርበት እግዚአብሔር ክብሩን የሚገልጽበት ረድኤቱን የሚያሳድርበት ሰው የለመነው የሚሰማለት ጮሆ የሚደመጥለት ቤት ስለዚህ የእግዚአብሔር ቤት ይባላል። መዝሙረኛ ዳዊት በእግዚአብሔር ቤት በአንድነት ተራመድን ሲል በአንድነት እንኖራለን በአንድነት እንጓዛለን ማለቱ ነው። ስለዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአንድነት የህብረት የፍቅር የመረዳዳት የመተሳሰብ አንድ የመሆን በልብ የመገናኘት ተምሳሌቱ ያለው የት ነው? ቤተክርስቲያን ላይ ገዳማት ላይ ነው ማለት ነው። ስለዚህ አብነት ትምህርት ቤቶች ላይ ነው ማለት ነው። ስለዚህ አብነት ትምህርት ቤትና ገዳማት
ብዙ ሰዎች በእውነቱ ምን እንደሆኑ አያውቃቸው ገዳማትም ሲባል አብነት ምርቶችም ሲባሉ የሆነ ቀላል ነገር ተደርጎ ይወሰዳሉ በብዙዎች ማለት ነው ነገር ግን ያወቁት ግን በጣም ሲገልጹት በጣም በሰፊው የበለጠ በቅድስና ያደጉ አባው የሚገኙባቸው ገዳማትና አብነት ምርቶች በሊቅነትም በብቃትም የሚታወቁ ሰዎች የሚገኙባቸው ናቸው ገዳማትና አብነት ምርቶች ምንላቸው ማለት ነው ስለዚህ አብነት ምርቶች ገዳማት እንዳንድ እንደ ጡት ነው የሚቆጠሩት ማለት ነው ካንድ ጡት ልክ ካንድ ሴት ጡት አንድ አይነት ወተት እንደሚፈስ ሁሉ ከገዳማትም ካብነት ምርቶችም መንፈሳዊ ወተት መንፈሳዊ ዕውቀት መንፈሳዊ ብቃት ሲፈስ ይታያል ማለት ነው አገርን የሚያንጹ አገርን የሚያስተዳድሩ ህዝብን የሚመሩ ሰላማዊ የሆነውን ህይወት ሁሉ የሚያስተምሩ የሚገኙት ከነዚህ ከሁለቱ ነው ይህ እንዴት ነው ከተባለ እንግዲህ ዘመነ አበው ዘመነ ኦሪ ዘመነ ሐዲስ በማለት ቤተክርስቲያናችን ዓለመ አመተ ዓለምን ለሶስት ክፍላት አስተምራለች ለሶስት ክፍላ ዘመናት ሲቀያየሩ በየጊዜው ዘመናትን ስትቀያየር ሁሉ ስለ ዘመናት ስትናገር እነዚህን ሳትረሳ ነው አሁን ያለንበት ዘመን ዘመነ ወንጌል ተብሎ ነው የሚጠራው ዘመነ ሐዲስ ተብሎ ነው የሚጠራው አመቱም አመተ ምህረት ይባላል ከዚህ በፊት የነበረው ደግሞ አመተ ፍዳ አመተ ኩነኔ ይባል ነበር ከዛ በፊትም እንዲሁ ዘመነ አበው ተብሎ የተጠራው በአመተ ፍዳ ውስጥ ሆኖ ሌላው ክፍል ነው ማለት ነው ከአዳም ጀምሮ እስከ ሙሴ ያለ ዘመን አለ በዚህ ዘመን ውስጥ እግዚአብሔርን በመጽሐፍ አይደለም በትምህርት አይደለም ዝም ብሎ በልባቸው እግዚአብሔርን ያመልኩ ነበር ስለዚህ እግዚአብሔርን በማምለክ በግላቸው ኃጢያት ያልሰሩ ንጹሃን የነበሩ አበው የሚገኙበት ዘመን ነው የነዚህ አበው ውስጣዊ ህብረት ጉባኤ ቤት ወይም ገዳም ተብሎ ይጠራል ማለት ነው ምክንያቱም ያ ህብረቱ ቤተክርስቲያን ተብሎ ስለሚጠራ ቤተክርስቲያን ከተባለ ደግሞ ቤተክርስቲያን ገዳም የሌላት ትምህርት ቤት የሌላት አይደለችም ስለዚህ በውስጥ ግን ከአዳም ጀምሮ ሲተላለፍ የነበረ ትውፊት አለ አንድነት አለ ህብረት አለ ያ ህብረቱ ለአሁኑ ገዳማት አድባራት ለአሁኑ አብነት ትምህርት ቤቶች ምሳሌ ነበር ህብረቱ አሁን በገዳም አበው በህብረት እንደሚኖር ሁሉ መንፈሳውያን አበው እነ ሄኖክ እነ አቤል እነ ኖህ እነ ሎጥ እነ አብርሃም እነ ያዕቆብ እነ ይስሐቅ እነ ዮሴፍ በውስጥ እግዚአብሔርን ያመሰገኑበት ዓለም እንደ ገዳም እንደ ጉባኤ ቤት ይመሰላል ማለት ነው። እንዲሁ በዘመነ ኦሪትም ከሙሴ ጀምሮ እስከ ክርስቶስ ልደት ያለው ዘመን ነው። በዚህ ዘመንም መጽሐፍ ከተጻፈ ህግ ከተሰጠ ጀምሮ ያለው ነው ማለት ነው። ይሄ ሰዎች በልባቸው ባለው ህግ ብቻ ይመላለሱ ነበር። ከዛ በኋላ ግን ለሙሴ እግዚአብሔር ህግ ሰጠው። እስራኤል እንዴት መተዳደር እንዳለባቸው፣ እግዚአብሔር እንዴት ማምለክ እንዳለባቸው ተሰጥቷቸዋል ማለት ነው። በጽላተ ጽዮን ተጽፎ ተሰጥቷቸዋል። ያንን ህግ ከተቀበሉበት አንስቶ እስከ ክርስቶስ መምጣት ድረስ ያለው ዘመን ዘመነ ኦሪት ይባላል። በዚህ የነበሩም ደግሞ የነቢያት አንድነት አለ። እንዲሁም ደግሞ እግዚአብሔር የመረጣቸው ለእግዚአብሔር ምርጥ ሆነው የተገኙ ደግሞ ቅዱሳን ነገስታት ነበሩ። እንደነ ዳዊት፣ እንደነ ሶሎሞን የመሰሉ፣ እንደነ ሕዝቅያስ የመሰሉ ነቢያቱም እንደነ ኤርሚያስ፣ እንደነ ኢሳይያስ የመሰሉ እነዚህ ሁሉ ደግሞ በአንድ ሆኖ እግዚአብሔርን ያመሰግኑ ነበር። በአንድ ሆኖ እግዚአብሔርን ያመልኩ ነበር። ይህ ማለት በውስጠ ምስጢር አንድነት ነበራቸው። አማኝ ሰው ውስጡ አንድ ነው። በዘመናት ርቀት አይርቅም። በቦታ ርቀት አይርቅም። በብዙ ዘመን ምክንያት አንድነት አይጠፋም። ስለዚህ እግዚአብሔርን የሚያመልክ ሁሉ አንድ ይሆናል ማለት ነው። እና በኦሪት የነበሩም ህብረታቸው አንድ ነበር። እንዲያውም ይበልጥ ደግሞ ጉባኤ ቤትንም መስርተው ይሰሩም ነበር በዘመነ ኦሪት። ለምሳሌ ኤልያስ የኤልሳ መምህር ነው። ኤልሳ ደግሞ የብዙሃን ደቀ መዛሙርት መምህር ነበር። ደቀ መዛሙርት ሰብስቦ ጉባኤ ያስተምር ነበር። ይሄም ያሳየው በኋላ በሐዲስ ኪዳን ፍጹም የሆነ ጉባኤ እንደሚገለጥ የሚያሳይ ነበር ማለት ነው። ስለዚህ በጉባኤ ምሳሌነት ኤልሳ በጣም ተጠቃሽ ሆኖ እናገኛለን። ደቀ መዛሙርት ሰብስቦ ያስተምር ስለነበረ ማለት ነው። ስለዚህ በኦሪትም እንደዚህ የጉባኤ ምሳሌ የሆኑ ብዙ ተገልጸዋል። የእስራኤል አንድነት የጉባኤ ምሳሌ ነው። እንዲሁ የነቢያቱ አንድነት፣ የነገስታቱ መንፈሳዊ ህብረት ሁሉም የጉባኤ ቤት የገዳማት ምሳሌ ሆኖ ተነበረ። ከዛ በኋላ የነዚህ ሁሉ ምሳሌዎችን የሚፈጽም ፍጹም የሆነው አምላክ ደግሞ ከሰማይ ሰማያት ወረደ፣ ከድንግል ማርያም ተወለደ፣ ጸጋን ለሰው ልጅ ሁሉ አጎናጸፈ። እንዲሁ ያ ምሳሌ የነበረውን ውስጣዊ ህብረት እንደገና ውስጣዊነትን ሳይተው ምስጢራዊነትን ሳያስቀር መንፈሳዊ ጉባኤ መሰረተ። ይህም ደቀ መዛሙርትን ሐዋርያትን መሰብሰቡ ነው። 70 አርዲትን 36 ቅዱሳት አንስትን በመሰብሰብ 120 ቤተሰብ ብሎ ጉባኤ ጀመረ ማለት ነው። የባህሪ አምላክ እርሱ ቀዳማዊ የሆነው እርሱ ዘላለማዊ የሆነው እርሱ ጉባኤ መስርቶ ምእመናንን ሰብስቦ ማስተማር ጀምሯል ማለት ነው። ቋሚ ተማሪዎች ነበሩት፣ ጊዜያውያን ተማሪዎችም ነበሩት።
አምስት ገበያ ያህል ሰው ይከተለው ነበር። ብዙ ግን ግዚያዊ ተማሪ ነው። 120 ቤተሰብ ግን ቋሚ ደቀመዛሙርት ነበሩ። ቋሚ ከዋለበት የሚውሉ ካደረበት የሚያድሩ እለት እለት ትምህርት አምራት የማይከፈልባቸው ማለት ነው። የሚያረጋውን ነገር ሁሉ እያዩ የሚሰራውን ሁሉ እያዩ የሚያስተምረውን እየሰሙ እሱን የተከተሉ ፍጹማን ደቀመዛሙርት ነበሩ ሐዋርያት እነ ቅዱስ ጴጥሮስ እነ ቅዱስ ዮሐንስ ማለት ነው። ስለዚህ ሌሎችም ከሰባ አርድእትም እንደምናውቀው እንደነ ማርቆስ ቅዱስ ማርቆስ እንደነ ቅዱስ ሉቃስ ወንጌልን ከጻፉትም እንኳን ብንመለከት ማለት ነው። ስለዚህ 36ቱ ቅዱሳት አንስትም እንዲሁ ሴትነት እሱ እንዳይከተሉ አልገደባቸውም። የሱ አገልጋዮች ነበሩ፣ በሚችሉት ሁሉ ያገለግሉ ነበር ነው። ስለዚህ ይሄ አዲስ ኪዳን ላይ ግን ፍጹም ሆኖ ተመሰረተ ማለት ነው። ከዛ በኋላ ነው እንዲህ ያለ በዘመነ አበው የነበረ ምሳሌ፣ በዘመነ ኦሪት የነበረ ምሳሌ ክርስቶስ ከተወለደ በኋላ ግን ፍጹም ሆኖ ግልጽ ሆኖ አንድነት ተመሰረተ፣ ህብረቱ ፍጹም ሆኖ ታየ። ምናንያዊ ህይወትን ገዳመ ቆሮንቶስ ሄዶ ምሳሌ ሆኖ መሰረተ። ጉባኤ ቤትን ደግሞ መምህር ሆኖ ምእመናንን ሰብስቦ ደቀመዛሙርት አበጅቶ ማስተማር ጀመረ። ስለዚህ ገዳማዊ ህይወትንም የመሰረተው ክርስቶስ ጉባኤ ቤትንም የመሰረተው ክርስቶስ ከሆነ ፍጹም የሆነው አንድነት በጉባኤ ቤትና በገዳማት ይገኛል ማለት ነው። ምክንያቱም በገዳም ያለውንም ስርዓት የመሰረተ ገዳማዊ ምናንያዊ ህይወትን የመሰረተው ክርስቶስ አንድ ነውና፣ ጉባኤ ቤትንም ደቀመዛሙርት ሰብስቦ የመሰረተ ክርስቶስ አንድ ነውና ገዳምም ጉባኤ ቤትም አንድ የክርስቶስ ህብረታዊ መንገድ ነው ማለት ነው። ስለዚህ በአንድ ሰው ሁለት እጆች፣ በአንድ ሰው ሁለት አይኖች፣ በአንድ ሰው ሁለት እግሮች እንዳሉ ሁሉ በአንዲት ቤተ ክርስቲያንም እንደ አይኖቿ፣ እንደ ጆሮቿ፣ እንደ እግሮቿ፣ እንደ እጆቿ የሚሆኑ ገዳምና አብነት ትምህርት ቤት ነው ማለት ነው። ስለዚህ ክርስቶስ የመሰረታቸው እነዚህ ናቸው። ሁለት እግር ለመራመድ እንዲያመች በጉባኤ ቤት በገዳም ነው ቤተክርስቲያን የምትራመደው። በሁለት እጅ ለመስራት እንዲመች ቤተክርስቲያንም መንፈሳዊ ስራዋን ምእመናን የሚድኑበት ህዝብ የሚድንበትን ስራ የምትሰራው በገዳምና በአብነት ትምህርት ቤት ነው ማለት ነው። ስለዚህ ሁለቱም ክርስቶስ የመሰረታቸው ናቸው። ገዳመ ቆሮንቶስ ገብቶ ገዳምነትን፣ ደቀ መዛሙርት ሰብስቦ ጉባኤን መሰረተ። ሁለቱም ለዓለም ጠቃሚ ናቸው። ለኢትዮጵያ ብቻ አይደለም። ብዙ ጊዜ የኢትዮጵያ ኦርቶዶክስ ቤተክርስቲያን ስለ ገዳማትና ስለ አብነት ትምህርት ቤት ስትናገር ሌሎቹም አይወክላቸው ይመስለናል። አይደለም። ዓለም እንዲድን ከተፈለገ ለዓለም ሁሉ ገዳምና አብነት ትምህርት ቤት ያስፈልጋል። ለዓለም ሁሉ ሰው ለሆነ ሁሉ ማለት ነው። ስለዚህ ሰው ሰላም ይፈልጋል። ሰላም የሚመነጨው ከነዚያ ነው። ሰው ፍቅር ይፈልጋል። ከዛ ነው የሚመነጨው። አንድነት ይፈልጋል። ከዛ ነው የሚመነጨው። ስለዚህ የእግዚአብሔር ቤት የሆነች ቤተ ክርስቲያን እነዚህ ገዳምና አብነት ትምህርት ቤት የሚባሉ ሁለት እግሮች ሁለት እጆች አሏት ማለት ነው። እና ቅዱስ ዳዊት በአንድ ልብ ይላል ወደ እግዚአብሔር ቤት በአንድነት እንራመዳለን ነው የሚለው። በአንድነት ነው የሚለው። ተገነጣጥሎ ወደ እግዚአብሔር ቤት መራመድ አይቻልም። ተለያይቶ መራመድ አይቻልም። ተለያይቶ ወደ እግዚአብሔር መሄድ አይቻልም። ምክንያቱም እግዚአብሔር አንድ ስለሆነ። ብዙ እግዚአብሔር የለም፣ ብዙ ፈጣሪ የለም፣ ብዙ አምላክ የለም፣ ብዙ መዳን የለም፣ ብዙ የመዳን አማራጭ መንገድ የለም። ስለዚህ እግዚአብሔር አንድ ነው። ሶስት አካላት አንድ አምላክ ይባላል። ስለዚህ በቤተ ክርስቲያንም በአንድነት ነው የምንራመደው፣ የእግዚአብሔር ቤት ስለሆነች፣ እግዚአብሔር አንድ ስለሆነ። ሶስት አካላት ናቸው ብለን ሶስት ፈጣሪ አንልም። ሶስት አካላት ናቸው ብለን ሶስት አምላክ አንልም። ሶስት እግዚአብሔር አንልም። አንድ እግዚአብሔር፣ አንድ አምላክ፣ አንድ ፈጣሪ፣ አንድ ገዥ ነው የምንለው። ስለዚህ ወደ አንዱ እግዚአብሔር ቤት ስንጓዝም በአንድነት ነው የሚሆነው ማለት ነው። በአንድነት ነው። ስለዚህ በአንድነት የኖሩ ብቻ ናቸው አንድ ወደ ሆነው እግዚአብሔር ሂደው መዳን የሚችሉት፣ ወደ እግዚአብሔር ቤት መግባት የሚችሉት፣ ገብተው ደግሞ መዳንን መውረስ የሚችሉት በአንድነት የሚሄዱ ናቸው ማለት ነው። ስለዚህ አገራችን ኢትዮጵያ በሃይማኖት የታወቀች እንደመሆኗ መጠን በሃይማኖት መዳንን እንዴት እንደሆነ ስለምታውቅ ለመዳን ደግሞ ትልቁ ምክንያት ሚና የሚጫወቱ ገዳምና ጉባኤ ቤት፣ ገዳምና ጉባኤ ቤት። ስለዚህ እነዚህ አስፈላጊ መሆናቸውን አውቃ እስካሁን ድረስ ይዛ መታለች። ከዚህ በኋላም ትቀጥላለች ማለት ነው። ስለዚህ ከዚህ በኋላም ትቀጥላለች ጠቃሚነታቸው ስለታወቀ ማለት ነው። ምንድን ነው ጥቅማቸው? ከየት ወዴት ነው ከተባለ በዚህ ዓለምም በወዲያኛው ዓለምም ነው። ብዙ ሰው በዚህ ዓለም ያለውን ጥቅም ብቻ ሊመለከት ይችላል። አይደለም፣ በወዲያኛው ዓለምም ነው። እንዲሁ አንዳንዱም በወዲያኛው ዓለም ብቻ ያለ ጥቅም ይመስለዋል። በዚህ ዓለምም ነው። በዚህ ዓለም ለሰው የሚያስፈልገውን ነገር ሁሉ ያሟላሉ ገዳምና ጉባኤ ቤት። በዚህ ዓለም ለሰው የሚያስፈልገውን ሁሉ በቃ ለሰው ይበጃል የሚባለው ነገር ሁሉ አሟልተዋል። ለምሳሌ ሰው ሁሉም በተፈጥሮ አንድ መሆኑን ገዳምና ጉባኤ ቤት ያምናል። በዚህ ዓለም ደግሞ ሰው በተፈጥሮ አንድ ነው የሚለውን ማመን ለዓለም ይጠቅማል። ምንድን ነው ጥቅሙ ከተባለ አንድ ነን ካላልን አንድ አንሆንም። በዘር እንለያያለን፣
በቋንቋ እንለያያለን እንከፋፈላለን በሀብት በደህነት እንለያያለን ይሄን ሁሉ ለይተን ልናይ እንችላለን በመልክ ልንለያይ እንችላለን በአካል ልንለያይ እንችላለን ይሄን አይቶ መለያየት አለ ብሎ ለሚያምን ትውልድ ሰው ሁሉ አንድ ነው ብሎ ማስተማር የመጣው ከገዳምና ከጉባኤ ቤት ነው ስለዚህ ገዳምና ጉባኤ ቤት ልዩነት የላቸውም አንድ ናቸው ይሄኛው ትምህርት የሚቀሰምበት ይሄኛው ወደ ብቃት የሚደረስበት ነው ገዳም ሆኖ መማር ይቻላል ጉባኤ ሆኖ ተመብቃት ግን ይቻላል ስለዚህ በጉባኤ ቤት ያስተማሩ የበቁ ሊቃውንት አሉ እየተማሩ የበቁ ደቀመዛሙርት አሉ በገዳም ደግሞ እየጸለዩ መንፈሳዊ ዕውቀት የተገለጠላቸው ሊቃውንት ሆነው የመጡ የሚወጡ አሉ ስለዚህ ጉባኤ ቤት ገዳም ውስጥ አለ ብቃቱም የሚገኝበት ዕውቀቱም የሚገኝበት መሰረታዊ ቦታ ነው ማለት ነው ገዳም ስለዚህ ጉባኤ ቤት እና አብነት ትምህርት ቤት ለዓለም አንድነትን ይሰብካል መጀመሪያ በቃ ጥግሙ ማለት የመጀመሪያ ለዓለም አንድነትን ሰው አንድ እንዲሆን ያስተምራል ይሄም ከተለያየ ቋንቋ ተናጋሪ ህዝብ ወጥተው ገዳም ላይ ሲገቡ ቋንቋ አይጠየቁም ሰው መሆናቸው ብቻ በቂ ነው ዕውቀትም አይጠየቅም ምን ተምራህልም አይባልም ከየት መጣህም አይባልም ሰው መሆኑ በቂ ነው ማለት ነው ሰው መሆን በቂ ነው እግር አጥቦ ይቀበላል ይሄ ነው ስለዚህ ለዓለም በእውነቱ ሰው በሚገልበት ዘመን ሰውን ተቀብሎ ማክበር መቻል እኮ ትልቅ አራያነት ነው ትልቅ ጠቀሜታ ነው ስለዚህ በጉባኤ ቤት በገዳም ይሄ ይታያል ለዓለም ይሄ ይጠቅማል ማለት ነው ዓለም ሰለጠንኩ ብሎ ነገር ግን ፍቅርን ማምጣት አልቻለም ነገ አንድነትን ግን ማምጣት አልቻለም ጦርነት ግን እየመጣ ነው መሞት መፈናቀል ግን እየመጣ ነው መሰደድ ግን እየመጣ ነው ሰላም ማጣት ግን እየታየ ነው ስለዚህ ዓለም ከሰለጠነ እስኪ አንድነትን ያምጣ ነው ጥያቄያችን በገዳምና በጉባኤ ቤት ግን ብዙ ስልጣኔ አለ ስልጣኔውም በእውነቱ ለሰው የሚጠቅም ስልጣኔ ይሄም አንድነትን ማምጣት ተችሏል በጉባኤ ቤት በገዳም ጉባኤ ቤትም ላይ ብዙ ተማሪ ይሰበሰባል የሚሰበሰበው ተማሪ ሆኖ ግን አንድ ሆኖ ይኖራል አንድ ሆኖ እገሌ ከፍ ያለ እገሌ ዝቅ ያለ ተብሎ አይደለም አንድ ሆኖ ሰው መሆን በቂ ነው ብሎ ይኖራል ስለዚህ መጀመሪያ ለዚህ ዓለም በዚህ ዓለም ለምን ኖሮ ጥቅምን የሰጠን አንድነትን ነው ነው አንድነት ደግሞ የመጣው ፍቅር ሲኖር ነው ያለ ፍቅር አይሆንም ሰውን መውደድ ሲኖር ነው በቤተ ክርስቲያናችን አስተምህሮ ሁለት ነገሮች ተመራጭ ናቸው ከሁሉም ነገር ሊቀድሙ የሚገቡ እሱም ፍቅረ እግዚአብሔርና ፍቅረ ቢጽ ፍቅረ እግዚአብሔር ማለት የፈጠረን እግዚአብሔር መውደድ ነው ፍቅረ ቢጽ ማለት ደግሞ ከኛ ጋር ያለ ሰውን መውደድ ነው በዚህ ዓለም ያለው ሰውን ሁሉ መውደድ ነው ስለዚህ እነዚህ ሁለቱ በገዳማትና በጉባኤ ቤት ተመስርተዋል ታይተዋል ፍቅር ከሌለ አንድነት ሊመጣ ስለማይችል ማለት ነው ከምን ወደው ሰው ጋር ነው አንድ ምን ሆነው ካልወደድን አንድ መሆን አንችልም ስለዚህ ሁለቱ ይሰበካሉ በሰፊው ፍቅር ካለ ትትና ይመጣል ፍቅር ካለ ትግስት ይመጣል ፍቅር ካለ ቸርነት ይመጣል ፍቅር ካለ አንድነት ይመጣል ፍቅር ካለ መተሳሰብ ይመጣል አንዱ አንዱን መርዳት ይመጣል ለወንድም ተላልፎ መሰጠት ይመጣል ስለዚህ ይሄ ደግሞ አንድነት ነው ማለት ነው ይሄ ነው አንድነት ምንለው ስለዚህ በዚህ ዓለም ፍቅርን አንድነትን የሚሰብኩ ገዳማትና አብነት ትምህርት ቤቶች ናቸው ስንል ግልጽ ሆኖ በተግባር የታየ እንጂ እንዲሁ ነገ ይሆናል ወይም ነበረ ሚል ብቻ አይደለም አሁንም አለ ስለዚህ ሰላም የሌላቸው ሰላም ቢነሱም እንኳን ሰላምን ለማምጣት የሚታገሉ እነዚህ ሁለቱ ናቸው ገዳምና አብነት ትምህርት ቤት ማለት ነው እንዲሁ ሰላምንም ለማምጣት በጸሎትም እንዲሁ በማሳየት በተጓር ብቻ አይደለም ፈጣሪያቸውን በመለመን ስለዚህ እግዚአብሔርን ስለ ሰላም የሚለምኑ የሚጠይቁ ስለ ህዝብ እልቂት የሚያለቅሱ መነኮሳት አሉ ዓለምን ትተው የመነኑ የገቡ እዛው ገዳም ላይ የሚኖሩ ኦ አምደ ብርሃን ዘተጸውር ዓለም አባንጦንስ ዓለምን የተሸከምከው አምደ ብርሃን ሆይ ብለው ይጠሩታል ዓለምን የተሸከምከው በምን በጸሎት ስለ ዓለም ስለመላው ዓለም ነው የሚጸልዩ ስለመላው ዓለም ይሄ ስለዚህ ሰላምን የሚያመጣው ደግሞ ጸሎት ነው ልመና ነው ፈጣሪን መለመን ነው እግዚአብሔር ይመለክበታልና ቦታው ስለዚህ እግዚአብሔርን የሚያመልኩ አበው ደግሞ በጸሎት ለዓለም ሰላምን ፍቅርን አንድነትን እንዲሰጥ ሲጸልዩ ይኖራሉ ማለት ነው ጉባኤ ቤቶች ገዳማት ስለዚህ ጸሎት ይታይበታል ፍጹም አምልኮ ይታይበታል ሰዎች ከምድራዊነት ወደ ሰማያዊነት ያድጉበታል ስለዚህ ይሄ ደግሞ ለዓለም ትልቅ ተምሳሌት ነው የሚጠቅም ነው የሚያልፈውን ዓለም ትተው የመነኑ ሰዎች ማግኘት በዓለም ላይ በገንዘብ ለሚጣላው ትውልድ አራያ መሆን ነው ስለዚህ ለዓለም ጥቅም ሰጥቷል ማለት ነው እንዲሁም ደግሞ ሌላው በቤተ ክርስቲያን ዋና ተጠቃሹ ነው ገዳማትና አብነት ትምህርት ቤቶች ሲጠሩ ለዓለም የሚያገለግሉ ባለስልጣናትን ያፈራሉ ቀድሞም ጀምሮ ማለት ነው አሁንም ገዳማት ላይ ተምሮ የወጡ ብዙዎቹ ናቸው የድርሰት ባለሙያ ሆነው የሚታዩት ጉባኤ ቤቶች ላይ ተምሮ የወጡ ናቸው የድርሰት ባለሙያ ሆነው የሚታዩት ምክንያቱም የቅኔ ትምህርት አለ በቤተ ክርስቲያን ቅኔ ማለት ደግሞ ድርሰት ነው ስለዚህ ድርሰቱ እንኳን ማያልቅ ማለት ነው
ብዙ በኢትዮጵያ ውስጥ የተጻፉ መጻሕፍት ምንፈልጋቸው ከጉባኤ ቤት ከገዳም የወጡ ናቸው የሰሩት ማለት ነው። ይሄን ሌላው ይሄ ብቻ አይደለም፣ በጽፈት በድርሰት ብቻ አይደለም፣ በኪነ ህንጻም ሳይቀር ዓለምን ያገለገሉ ያስደነቁ ስራዎች የተሰሩት ከገዳማውያን አባቶች ከጉባኤ ቤት ሊቃውንት የወጣ ምንጭ ነው ይሄ ጥበቡ ማለት ነው። ስለዚህ ጥበብ መንፈሳዊ ስላላቸው ጥበብ ስጋዊው አይገለጥ ማለት አይደለም፣ ጥበብ ስጋዊው ይታወቃል። በጣም ቀላል ስራ ሆኖ ነው የሚታያቸው ማለት ነው። ስለዚህ ይሄን ሁሉ ለዓለም አሳይተዋል። በዚህ ዓለም ላይ እንዲህ አይነት ጠቃሚ ነገር ሰርተዋል። የበለጠ በመንፈሳዊ አይምሮም በስጋዊ በሚታየው ደግሞ ቁሳቁስም ላይ ትኩረት ሰጥቶ ድክሰቱን ጽፈቱን ሁሉን ነገር ማለት ነው። ይሄ ለዓለም ያበረከቱ ጥበብ ነው። ይሄ ያበረከቱ ጥቅም ነው። በወዲያኛው ዓለምስ ገዳምና ጉባኤት ምን ይጠቅማል ከተባለ በዚህ ዓለም ላይ በአንድነት የኖሩ በወዲያኛው ዓለም አንድ ሆኖ መንግስት ማለትን እንዲወርሱ መንገድ ዘርግተዋል ማለት ነው። በወዲያኛው ዓለም ከእግዚአብሔር ጋር እንዲኖሩ መንገድ ዘርግተዋል፣ በር ሆነዋል። ስለዚህ እነዚህ ገዳማት በዓለም ላይ ያለው ሰው በሚጠፋው ዓለም ብቻ ተታለው እንዳይቀር የወዲያኛውን ጥቅም አሳይተዋል። የወዲያኛውን ጥቅም እውነት ነው። ተማሪም እናት አባቱን ትቶ መንኖ ሲወጣ ይህ ዓለም ይጠፋ ነው እያለ እየሰበከ ነው። ሂዶ በፍቅር መኖሩ ደግሞ ነገ ክርስቶስን በፍቅር በምስጋና እያገለገልን ምንኖር ዘላለማዊን መሆናችንን እያሳየ ነው። ስለዚህ በጥቅሉ ጠቅለል ባለው መንገድ መንግስተ ሰማያትን ሰብከዋል በወዲያኛው ዓለም ስላለው ማለት ነው። በዚህ ዓለም ያለውን ገንዘብ እየናቁ ራሳቸውን ዝቅ እያደረጉ በትህትና ክርስቶስን መስለዋል። ስለዚህ ሰው ክርስቶስን ቢመስል ነገ ክርስቶስ ጋር መኖር እንደሚችል አሳይተዋል። ለዘላለም ህይወት በር ከፋች ሆነዋል ማለት ነው። ስለዚህ ቤተ ክርስቲያን ሁለቱን ገዳማትና በእነሱ ቤቶችን አሁን እንዴት ነው መጠበቅ ያለባት ከተባለ የቤተ ክርስቲያን ልጆች የሆኑ ምእመናን ሁሉ ሊያስቡበት ይገባል ነው። እንዴት ነው የሚያስቡት ከተባለ ሰው መፍጠር ላይ ነው ስራ መስራት ያለበት። ሰው የሚፈጠረው ደግሞ ገዳማት ላይ፣ አብነት ትምህርት ቤቶች ላይ ነው። አብነት ትምህርት ቤት ላይ ሰው የሚፈጠረው ዛሬ ላይ አደፋ ለብሶ ደካማ መስሎ ቢታይ አይኑ ማየት የተሳነው ብዙ ይገኛል እዛ ውስጥ። ነገር ግን ልቡ የበራ ነው፣ በጣም ልቡ ብሩህ ነው። ስለዚህ እነዚህ ላይ እንዳይርባቸው እንዳይቸግራቸው በሚቻለው ሁሉ በሚቻለው አሰባስቦ መንገድ መፍጠርና የበለጠ እንዲሰፉ ማድረግ። ቀድሞ ኢትዮጵያ ውስጥ 500 ጉባኤ ደቀ መዛሙርት ሲያስተምሩ የነበሩ ጉባኤ ቤቶች አሁን አምስት ተማሪ ያገኝባቸው አትሮኖሳቸው ተሰብሮ ወድቆ ጉባኤ ቤቶች ፈርሰው እዚህ እኮ እንዲህ አይነት ነበር የሚባሉ ሆኗል። ስለዚህ አሁን ለአንዲት ሀገር ኪሳራው ይሄ ነው ኪሳራው። አሁን እስኪ ጦርነት ሲከሰት እንኳ እርስ በርስ ሲገጠም እርስ በርስ ደም ሲፋሰስ እንኳ ተው ያለ ማን አለ? የለም። ለምን? ጉባኤቶች ደክመዋል። ማን ይነሳ? ማን ይውጣ? ማን ይውጣ? ለሀገር የሚቆረቆር ሰው ይወጣባቸው የነበሩት ተዘግተዋል፣ ታጥፈዋል፣ መሳለቂያ ሆነዋል። ይሄ ሳይንሳዊ ትምህርት ዘመናዊ ትምህርት ሸፍኖታል። ሁሉም ወደዛ የመሄድ ዝንባሌ ውስጥ ገብተዋል። በገጠር ላይ የቤተ ክርስቲያኗን ትልቅ እውቀት የተማሩትም ከተማ ገብተው ቀርተዋል። ከተማ ገብተው ደግሞ አስተማር አልቻሉ። ስለዚህ አነቱ ወድቀዋል ማለት ነው። ኪሳራ ነው። መምህራን ተምረው ገጠር እንዳይቀመጡ በቢዝነስ ወይ በገንዘብ ምክንያት እየፈለሱ ይገኛሉ። ታዲያ መምህራን ከፈለሱ ጉባኤ ቤትን ማን ይመራል? ማን ያስተምራል? ከተማ ላይ የሚያገኙትን ገጠር ላይ ቢያገኙ እዛው ይቀመጡ ነበር። የግድ የከተማ ሱስ ያለበት መምህር አለ እንዴ? የለም። ነገር ግን ከተማ ያለውን እንጂ ገጠር ያለውን የሚያይ ስለሌለ ነው። ስለዚህ በገጠር ያለው ህዝብ የቻለውን እህል ይከፍላል። ነገር ግን ከዛ ወጥቶ ከተማ ገንዘብ አይቶ መምጣትን ብዙዎች እየፈለጉ መጥተዋል። ስለዚህ እንዲህ ከሚሆኑ እውነተኛ ብስለት ያላቸው መምህራን እውነተኞች ደቀ መዛሙርት እንዲያፈሩ በማድረግ ገጠር ያሉ ጉባኤ ቤቶችን መጻሕፍት፣ ቅኔ ቤቶች፣ ድጓ፣ አቋቋም ብዙ በቤተ ክርስቲያን የቁጥር ትምህርት ጀምሮ አለ። ስለዚህ ከቁጥር ትምህርት ጀምሮ ለሀገር የሚያስቡ ፍቅረ ሀገር ያላቸውን እንዲያድጉ ለማድረግ አሁን ለእነሱ ድጋፍ ያስፈልጋቸዋል። ድጋፉ ግን በዛው ባሉበት እንዲማሩ እንዲያስተምሩ፣ መምህራን እንዲያስተምሩ፣ ደቀ መዛሙርት እንዲማሩ መተካካት። ደቀ መዛሙርት እንደ ጸጉር ናቸው። መምህር እንደ ራስ ነው። ስለዚህ ጸጉር የመጀመሪያው ሲላጭ ሌላው እየተተካ ነው የሚሄደው። ስለዚህ ጉባኤ ቤትም የመጀመሪያዎቹ ደቀ መዛሙርት እየጨረሱ ወደ አገልግሎት ሲገቡ ሌላ እየተተካ ነው የሚሄደው። አሁን ግን እየተተካ አይደለም። ልክ የተመለጠ ራስ እየሆነ ነው ጉባኤ ቤት ማለት ነው። ጸጉር እየበቀለ አይደለም። ደቀ መዛሙርት እየፈሩ አይደለም። ስለዚህ የጀመሩትም እንደኛ እንዳትሆኑ እየተባሉ የመምህራኑን ግፍ እያዩ ብዙዎቹ መምህራን ሊስትሮ ጠራጊ ሆነዋል። ብዙዎቹ መምህራን ሎተሪ አዟሪ ሆነዋል። ብዙዎቹ መምህራን ዘበኞች ሆነዋል። ቃለ እግዚአብሔር ተምሮ ዘበኛ ሆነ ማለት ምን ማለት ነው? ጉባኤ ቤት ጠፋ ማለት ነው። ስለዚህ ብዙዎቹ መነኮሳት ከገዳም ፈልሰዋል። ስለዚህ ገዳማውያን በገዳም መምህራን በጉባኤ ቤት እንዲጾኑ ማድረግ የምእመናን ድርሻ ነው። ምእመናን በየቦታው ማህበራት እየተሰባሰቡ ማን ነው ይሄን የሚሰራው ብላችሁ መገናኘት አስፈላጊ ነው። ከተማ የመጣን መነኩሴ መንቀፍ ሳይሆን እንዳይመጣ መከልከል ነው መድኃኒቱ። ከተማ የመጣን መምህር መንቀፍ ሳይሆን ጉባኤ ቤት ላይ እንዲሰራ መስራት የእናንተ ድርሻ ነው፣ የምእመናን ድርሻ ነው።
ብዙ ሰው የራሱን ድርሻ ሳይወጣ ሌሎችን መንቀፍ ይወዳል። ከተማ የመጣን መንኩሴ ከመንቀፍ ለምን ነው የመጣው ብሎ ማሰብ ያስፈልጋል። መምህራን ደቀመዛሙር ሲፈልሱ ለምን እንደው ከመአለት ጓይ ቤት ላይ ችግር እንዳለ ማወቅ ያስፈልጋል። ስለዚህ ይሄን አውቆ መስራት አስፈልጊ ነው ማለት ነውና ለነበረን ጊዜና ሰዓት አምላካችን የተመሰገነ ይሁን። በቤተ ክርስቲያን ባንድነት ባንድ ልብ እንራመዳለን ስል አንድ ሁነን እንሰራለን ማለት ነውና አንድ ሁነን ለመስራት አምላካችን እግዚአብሔር ይርዳን ያግዘን ይቆየን። ወደብስቦቻችን እንግዲህ ከመራገሯችን ተመልሰን ተገናኝተናል። እግዚአብሔር አምላክ ለመምህራችን ቃል ወተን ያሰማልን እኛም በሰማነው 30 60 100 ያማረ ፍሬ እንድናፈራ እግዚአብሔር አምላክ ይፍቀድልን። Kidusan, Mahibere, Kidusan.